በኢትዮጵያ ፌደራል ፖሊስ አስተባባሪነት የሚመራው የሪፐብሊካን ጋርድ የብሔራዊ መረጃ ደህንነት አገልግሎት የአዲስ አበባ ፖሊስና የኦሮሚያ ፖሊስን ያካተተው የጸጥታ ግብረ ኃይል የአፍሪካ ህብረት የመሪዎች ስብሰባ በሰላም እንዲጠናቀቅ የሚያስችሉ ተግባሮች ያሉበትን ደረጃ ገምግመዋል። በጸረ ሰላም ኃይሎች እንቅስቃሴ ላይ የሚደረገ የክትትል ደረጃ አመራርና አባሉ በእቅድ ዙሪያ በቂ ግንዛቤ ማግኘቱን በሰው ኃይልና በሎጂስቲክስ ያለውን ዝግጅት እንዲሁም ከሚመለከታቸው አካላት ጋር ያለውን ቅንጅትም ቃኝቷል። ግብረ ኃይሉ ባደረገው ግምገማ በቅድመ ዝግጅት ስራ፣ በመረጃ ልውውጥ፣ የጸጥታ ኃይሉ በጋራም ሆነ በተናጠል መስራት የሚገባውን ኃላፊነቶች እንዴት እየተከናወኑ ነው፣ የሽብር ተግባሮችን አስቀድሞ ማክሸፍ የሚያስችሉ ልምምዶች፣ ህግ አስከባሪዎች ህግ ለማስከበር ያላቸው ቁመና ላይ ተወያይቶ የተገለጹት ጉዳዮች በላቀ ደረጃ እንደሚገኙ አስቀምጠዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ግምገማውን በመሩበት ወቅት እንግዶቹ በሚንቀሳቀሱባቸው ቦታዎች ሁሉ ለየት ያለ ትኩረት በመስጠት አካባቢዎችን ፈትሸው ከማንኛውም የጸጥታ ችግር የጸዱ መሆኑን ማረጋገጥ ያስፈልጋል ብለዋል። በአፍሪካ ህብረት አካባቢ እንግዶች በሚያርፉባቸው ስፍራዎች ሞተረኛና እግረኛ ትራፊክ ፖሊስና የወንጀል መከላከል አባላት ተገቢውን ቦታ በመያዝ የተግባር ልምምድ እንደሚያደርጉም ገልጸዋል። ኮሚሽነር ጀነራሉ በሽብር ዙሪያ በተካሄዱ ጥናቶች መሰረት አስቀድመን ኦፕሬሽን በማካሄድ አካባቢዎችን ማጽዳት ይገባናል ሲሉም ተናግረዋል። ኮሚሽነር ጀነራሉ አያይዘውም ክንውኑ ዘረፋዎችን ጨምሮ ሌሎች የተደራጁ የወንጀል ጉዳዮች ላይ ትኩረት ያደረጉ ዘመቻዎችን ማካሄድ፣ የጸጥታ ችግሮችን አስቀድሞ መከላከል የሚችል ትጥቅና ሌሎች የሎጂስቲክስ ግብዓቶች የተሟሉለት ኃይል ማዘጋጀት ይጠይቃል ብለዋል። መሪዎቹ ወደ አዲስ አበባ ሲገቡና ጉባኤው በሚጀመርበት ወቅትም የተጠናከረ ጥበቃና እጀባ ማካሄድ፣ የትራፊክ ፍሰቱን ማሳለጥ፣ የተቀናጀ አመራርና የመረጃ ፍሰት እንዲኖር ማድረግ ይገባል፣ ፍጹም ጨዋነት የተላበሰ አገልግሎት መስጠትም ያስፈልጋል ብለዋል። በስብሰባው ላይ የሚሳተፉ መሪዎችን ከማንኛውም የወንጀል ስጋትና አደጋ በመከላከል ስብሰባው ያለምንም የጸጥታ ችግር በተሳካ ሁኔታ እንዲካሄድ የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ከወትሮ በተለየ መልኩ በቂ ዝግጅት በማድረግ ስምሪት ወስዶ ወደ ተግባር መግባቱም ተገልጿል። የጋራ ግብረ ኃይሉ የአውሮፕላን ማረፊያ፣ የመሰብሰቢያ አዳራሾች፣ የመዝናኛ ቦታዎች እንዲሁም እንግዶች በሚንቀሳቀሱባቸው የገበያ ማዕከላት፣ የሚዘዋወሩባቸውን አካባቢዎችና የሚጎበኟቸውን ቦታዎች ሁሉ ደህንነታቸው የተረጋገጠ ለማድረግና ስብሰባው ፍጹም ሰላማዊ ሆኖ እንዲጠናቀቅ ሙሉ ዝግጅት ማድረጉን ተጠቁመዋል። በሁሉም አካባቢዎች በርካታ የጸጥታ አካላት ማሰማራቱንና መሪዎች በሚሰበሰቡበት አካባቢ ትልቅ ትኩረት ሰጥቶ ጥብቅ ክትትልና ቁጥጥር እንደሚያደርግም የጋራ ግብረ ኃይሉ አስታውቋል። የህወሓት ጁንታ ቡድንና ርዝራዦቹ እንዲሁም ሰላማችንን ለማወክ ሌት ተቀን የሚሰሩ ሌሎች አሸባሪ ቡድኖች ይህን ስብሰባ ለእኩይ ተግባራቸው እንደ መልካም አጋጣሚ ሊጠቀሙበት ስለሚችሉ የጋራ ግብረ ኃይሉ ህጋዊ እርምጃ በአሸባሪዎች ላይ ለመውሰድ በተጠንቀቅ ላይ እንደሚገኝም ተገልጿል። ስለሆነም የሰላሙ ባለቤት የሆነው መላው ህዝብ የተለየ ነገር ሲያጋጥመው ይህንን ተገንዝቦ አስፈላጊውን ጥቆማ በመስጠት ወይም በአካባቢው ለሚገኝ ጸጥታ ኃይል መረጃውን በአካል በማድረስ የተለመደ ድጋፍና ትብብሩን እንዲያደርግ ጥሪ ማስተላለፉን ከፌዴራል ፖሊስ የተገኘው መረጃ ያመለክታል።